ለሁለት ቀናት ይፋው የሥራ ጉብኝት አዲስ አበባ የገቡት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። ባለፈው ግንቦት ወር ለሁለተኛ ጊዜ ሶማሊያን ለመምራት ቃለ መሐላ የፈጸሙት ፕሬዝዳንት ሐሰን ሼክ መሐመድ ሁለተኛውን ስልጣናቸውን ከያዙ በኋላ በኢትዮጵያ ባደረጉት የመጀመሪያ ጉብኝታቸው የሀገሪቱን ጠቅላይ ሚኒስትር ሐምዛ አብዲ በሬን ጨምሮ የተለያዩ ከፍተኛ የሥራ ኃላፊዎች የተካተቱበት የልዑካን ቡድን ወደ ኢትዮጵያ ይዘው መጥተዋል። ጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት ሐሰን ሼክ መሐመድ ጋር በሁለቱ ሀገራትና ቀጠናዊ ጉዳዮች ላይ መክረዋል። ረጅም ዓመታትን ያስቆጠረ ግንኙነት ያላቸው ኢትዮጵያና ሶማሊያ በጸጥታና ደህንነት ያላቸውን ትብብር በኢኮኖሚ መስክ ማሳደግ እንደሚገባቸው መሪዎቹ ከስምምነት ደርሰዋል። ሁለቱ መሪዎች ግንኙነቱ ከሴኩሪቲ በተጨማሪ በተቻለ መጠን በኢኮኖሚ ዘርፎች፣ በንግድ፣ በመሳሰሉ አቅጣጫ እና በመሰረተ ልማት እንደዚህ እንዲስፋፋ አቅጣጫ ሰጥቷል። ዘርፈ ብዙ ነው። በጣም ሁሉንም የሚያቅፍ አይነት ግንኙነት ሆኖ እየዳበረ እንዲያድግ ነው። በመሰረቱ የሁለቱ አገሮች እጣ ክፍልም የተሳሰረ ያው አንዱ እሳት ላይ ሲሆን ሌላኛው ሰላም ይሆናል ማለት አይቻልም። ስለዚህ የጋራ ለአካባቢው ደህንነት ሲባል ለአካባቢው ሰላም ሲባል በጋራ አብረን መጓዝ፣ አብረን መስራት፣ አብረን ማደግ አማራጭ የሌለው ነገር እንደሆነ የተሰመረበት ጉዳይ ነው ማለት ነው። በሶማሊያ ዘላቂ ሰላም እንዲመጣ እየሰራች ለምትገኘው ኢትዮጵያ ፕሬዝዳንት ሐሰን ሼክ መሐመድ ምስጋና አቀርበዋል። ሁለቱ ሀገራት በጸጥታ ዘርፍ ያላቸውን ትብብር ማጠናክሮ ለመቀጠል በሚያስችሉ ጉዳዮች ላይም መሪዎቹ መክረዋል። የኢትዮጵያ መከላከያ ኃይል ሶማሊያ ውስጥ በተሰማራው ቀደም ሲል በነበረው አሚሶም ወይም አሁን ደግሞ አትሚስ ተብሎ በሚጠራው ለረጅም ጊዜ ብዙ መስዋዕትነት እየከፈለ የሶማሊያን ሰላም ለማስመለስና የሶማሊያን ሉዓላዊነትና የግዛት አንድነት ለማስከበር መስዋዕትነት ሲከፍል ቆይቷል። በጸረ ሽብር ትግል ውስጥ ከአልሸባብ ጋር በሚካሄደው እና እኛ ሁልጊዜ ሶማሊያ የሶማሊያ ቀውስ የራሳችን እንደ ራሳችን ቀውስ እየቆጠርን አብረን የምንሰራበት ጉዳይ ነው። የክቡር ፕሬዚደንቱም ይህንን አንስተው ለኢትዮጵያ ሕዝብና መንግስት ምስጋናቸውን አቅርበዋል፣ መስዋዕትነት የተከፈለበትም ስለሆነ። በቀጣይ ግን ዋናው ነገር ወደፊት እያየን መሄድ ስለሆነ በሴኩሪቲ የሚደረገው ድጋፍ፣ መተባበር፣ መደጋገፍ እንደቀጠለ ይሆናል። ኢትዮጵያና ሶማሊያ ጠንካራ የህዝብ ለህዝብ ግንኙነት እንዳላቸው የገለጹት ጠቅላይ ሚኒስትር አብይ አህመድ በሀገሪቱ ዘላቂ ሰላምና ልማት እንዲመጣ ኢትዮጵያ የምታደርገውን ድጋፍ አጠናክራ ትቀጥላለችም ብለዋል። ኢትዮጵያና ሶማሊያ የቅርብ ግንኙነት እንደነበራቸው ለዘመናት የተሻገረ ከዚህም ደግሞ የወንድማማችነትና የህትማማችነት በባህል በጣም ብዙ የሚያስተሳስሩን እሴቶችም እንዳሉ አንስተዋል። ይሄ ላይ የበለጠ ገንብቶ ያለውን አሁን ግንኙነት የበለጠ ለማጠናከር ሁለቱም ሀገራት መስራት እንዳለባቸው አንስተዋል። ከዛ በተረፈ ደግሞ በፖለቲካውም ሆነ በኢኮኖሚውም የበለጠ ትስስር መፈጠር እንዳለበት ይህንን በደንብ ለመስራት ኢትዮጵያ ከሶማሊያ ጋር ያላትን ግንኙነት ከፍ ለማድረግ የበለጠ ለማስተሳሰርም ያላቸውን መልካም ምኞት በተለይ ደግሞ ሶማሊያ እንደ ሀገር እንደ አጎራባችም ሀገር ስቴብል ሆናም የተረጋጋችም ሀገር እና ጠንካራ ሀገር መሆኗ ለኢትዮጵያ ድጋፍ እንደሚሆን ይህንን በአጽንኦት አስቀምጠዋል ማለት ነው። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በሁለት ቀናት ይፋዊ የሥራ ጉብኝታቸው በኢትዮጵያ እየተሰሩ ያሉ ልማት ሥራዎችን እየጎበኙ ይገኛል።